የተኩስ አቁም ስምምነቱና የዓለም ማህበረሰብ የህዳሴ ግድብና ድጋፉ የዘይት አቅርቦት በሀገራችን የሱረቱ ተውባ ቅኝት ከጀይሉ 45 ጋር አሚር ጌቱ የወቅቱ የዓለማችን ትልቁ ስጋት የአየር ንብረት ለውጥ ነው። ይህን ደግሞ በተግባር እያየን ነው። በሁለት ቀናት ውስጥ ካናዳ ላይ ከ500 በላይ ሰዎች በከፍተኛ ሙቀት ህይወታቸው አልፏል። ይህ ትልቅ ማሳያ ነው። ዓለማችን መቆጣቷንና የአየር ንብረቱ ከተገለጸው በላይ መቃወሱ የዓለም ህዝብ በአንድነት በፍጥነት መንቀሳቀስ አለበት። ይህን ችግር ለመፍታት ችግሩ ጊዜ የሚሰጥ አይደለም። ሰዎች እየሞቱ ሳይሆን እያለቁ ነው። የሀገራችን የአረንጓዴ አሻራ ዘመቻ ለዚህ ጥሩ ማሳያ ነው። ስለዚህ ይህ ተግባር ተጠናክሮ መቀጠል አለበት። ይህ የዕለቱ የጄሎ 45 መልእክታችን ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ጄሎ 45 ተጀምሯል። ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ በእያላችሁበት ሰላምታችን ይድረሳችሁ። ከጄሉ ቲቪ የሚተላለፍላችሁ ጄሎ 45 አሁን ተጀምሯል። በጄሎ 45ታችን የሀገር ውስጥና ዓለም አቀፍ ዜናዎችንና ወቅታዊ መረጃዎችን ወደ እናንተ እናቀርባለን። ቀደም ሲል በአባይ ርዕሰ ጉዳይ የነገርናችሁና ሌሎችም አጫጭር እንደዚሁም ኢስላማዊ መረጃዎችን ይዘን ዛሬ ቀርበናል። ወደ ዝርዝር ዜናዎቻችን ከመላፋችን በፊት የዕለቱን አጫጭር ዜናዎች እንከታተል። አብራችሁን ቆዩ። ዋና ዋና ዜናዎች። ምርጫ ቦርድ ድምጽ የመስጠት ሂደት ጋር ተያይዞ አቤቱታ ካቀረቡ የፖለቲካ ፓርቲዎች ጋር ተወያየ። ተሳታፊዎቹ ቦርዱ በጉዳዩ ላይ የፓርቲዎችን ሐሳብ ለመስማት መድረክ ማዘጋጀቱ ከዚህ ቀደም በነበሩ ምርጫዎች ያልነበረ ተሞክሮ ነው በማለት ደስተኛ መሆናቸውን ገልጸው ሂደቱን ያግዛል ያሉትን የተለያዩ የመፍትሄ ሐሳቦች አጋርተዋል። ኢትዮጵያና እስራኤል ኮቪድ-19 ክትባትን በጋራ ማምረት በሚችሉበት አግባብ ላይ ተወያዩ። የጤና ሚኒስትር ዶክተር ሊያ ታደሰ በኢትዮጵያ እስራኤል አምባሳደር አለልኝ አድማሱና ምክትል አምባሳደር አርዳኒኤሊ ጋር በጤናው ዘርፍ በጋራ መስራት በሚቻልበት ሁኔታ ላይ ተወያይተዋል። ትግራይ በሚገኙ የከፍተኛ ትምህርት ተቋማት ልጆቻቸውን ልከው የሚያስተምሩ ወላጆች ልጆቻቸው ያሉበትን ሁኔታ ለማወቅ ኔትወርክ ሙሉ በሙሉ ስለተቋረጠባቸው ጭንቀት ላይ መሆናቸውን እየገለጹ ይገኛል። ከዚህ ጋር ተያይዞ የፌዴሪ ሳይንስና ከፍተኛ ትምህርት ሚኒስቴር ትላንት ማምሻውን በትግራይ ክልል በሚገኙ ዩኒቨርሲቲዎች ላሉ ተማሪዎች ቤተሰቦች አጭር መልእክት አሰራጭቷል። ሚኒስትሩ በመልእክቱ በትግራይ ክልል ውስጥ የሚገኙ ዩኒቨርሲቲዎች ያሉ ተማሪዎችን በተመለከተ ከሚመለከታቸው ባለድርሻ ተቋማትና የተቋማት አመራሮች ጋር እየመከረ እንደሚገኝም ገልጿል። የተማሪዎች ቤተሰቦችንም በትግስት እንዲጠባበቁም ጠይቋል። በኦሮሚያና በሶማሌ ክልል በስድስት ዞኖችና በአስር ወረዳዎች ተከስቶ የነበረውን የበረሃ አንበጣ መቆጣጠር መቻሉን የግብርና ሚኒስቴር ገለጸ። በሁለቱ ክልሎች የተከሰተውን የበረሃ አንበጣ በኦሮሚያ ክልል ሙሉ በሙሉ መቆጣጠር ሲቻል፣ በሶማሌ ክልል ደግሞ 90% ያክል መቆጣጠር መቻሉን የግብርና ሚኒስቴር የእጽዋት ጥበቃ ዳይሬክተር አቶ በላይነ ንጉሴ ተናግረዋል። ኢትዮጵያ በትላንትናው ዕለት 2386 ዜጎቿን ከሳውዲ አረቢያ በማስወጣት ወደ ሀገራቸው እንዲመለሱ አድርጋለች። ሳውዲ አረቢያ ውስጥ በችግር ላይ የሚገኙ ዜጎችን ወደ ሀገር የሚመለሱ ዘመቻ ተጠናክሮ መቀጠሉም ተገልጿል። በመብራት መሰረተ ልማቶች ላይ የሚፈጸሙ ስርቆትና ውድመት ተባብሶ መቀጠሉ ተገለጸ። ከግንቦት እስከ ሰኔ ወር ባለው ጊዜ ብቻ በኦሮሚያ በደቡብና በአማራ ክልሎች ከፍተኛ የኃይል ማስተላለፊያ መስመሮች ላይ ስርቆት መፈጸሙን የኢትዮጵያ ኤሌክትሪክ አገልግሎት ኮሙኒኬሽን ዳይሬክተር አቶ መላኩ ታዬ ገልጸዋል። ዩጋንዳ ኮቪድን ለማከም የሚውል እጽዋት የተቀመመ መድኃኒት ይፋ አደረገች። በዩጋንዳ የጤና ቢሮ ኃላፊዎች ይህንን በሀገር ውስጥ ከእጽዋት የተቀመመ መድኃኒት የኮቪድ-19 ህመምተኞችንና ሌሎች የቫይረሱ ኢንፌክሽኖችን ያክማል ሲሉ አጽድቀውታል። የኢራቅ ጦርነት አርክቴክት ይባሉ የነበሩት የአሜሪካ የመከላከያ ዋና ጸሐፊ ከዚህ ዓለም በሞት ተለዩ። ሁለት የስልጣን ጊዜ የመከላከያ ዋና ጸሐፊ በመሆን ያገለገሉት ዶናልድ ሩምስፊልድ የኢራቅ ጦርነት አርክቴክት በመባል ይታወቁ ሲሆን በ88 ዓመታቸው ከዚህ ዓለም በሞት ተለይተዋል። በፕሬዝዳንት ጆርጅ ደብሊው ቡሽ ዘመን በሽብርተኝነት ላይ የተመራውን ጦርነት ቁልፍ መሪ ነበሩ። የዕለቱን አጫጭር ዜናዎች ተከታትለን ተመልሰናል። በመከታተል ላይ የምትገኙት ከጄሉ ቲቪ እየተላለፈላችሁ የሚገኘውን ጄሎ 45 ነው። አሁን ደግሞ በዝርዝር ወደ እናንተ የምናቀርባቸውን ዜናዎች እናቀብላችኋለን። አብራችሁን ቆዩ። በተባበሩት መንግስታት ድርጅት ውስጥ አንዳንድ ስነ ምግባር የጎደላቸው አካላት በሱዳን አብየ ግዛት የሚገኙ የኢትዮጵያ ወታደሮች
ጥገኝነት እንዲጠይቁ እየገፋፋቸው ነው በማለት የውጭ ጉዳይ ሚኒስትር ቃል አቀባዩ አምባሳደር ዲና ሙፍቲ ተናገሩ። ዝርዝሩን ፈቲያንዋር እንደሚከተለው ታቀርባለች። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ለጋዜጠኞች በሰጡት ሳምንታዊ መግለጫ በተመድ ውስጥ አንድ ስነ ምግባር የጎደላቸው አካላት በሱዳን አብይ ግዛት የሚገኙ የኢትዮጵያ ወታደሮች ጥገኝነት እንዲጠይቁ እየገፋፋቸው መሆኑን ተናግረዋል። ቃል አቀባዩ ይህን የተናገሩት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከተባበሩ መንግስታት ድርጅት የምስራቅ አፍሪካ የፖለቲካና የሰላም ጉዳዮች ዳይሬክተር ግራሃም ሜትላንድ ጋር በአብይ ስላለው የኢትዮጵያ ሰላም አስከባሪ ኃይል በጋራ ምክክር ማድረጋቸውን ካስታወቁ በኋላ ነው። በአብይ ስላለው ጉዳይ በተካሄደው ውይይት ኢትዮጵያ ወታደሮቿ ግዛቱን ለቀው እንዲወጡ ከተፈለገ ወቅናና ክብሮት ባልተለየው አግባብ ሊከናወን የሚገባው መሆኑን የተባበሩ መንግስታት ድርጅት እንደሚያምን የድርጅቱ የፖለቲካና የሰላም ጉዳዮች ዳይሬክተር ግራሃም ሜትላንድ ለምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ነግሯቸዋል ተብሏል። በተመድ ውስጥ አንድ ስነ ምግባር የጎደላቸው አካላት በሱዳን አብይ ግዛት የሚገኙ የኢትዮጵያ ወታደሮች ጥገኝነት እንዲጠይቁ እየገፋፋቸው መሆኑን በማመላከት ኢትዮጵያ ይህን አይነቱን ድርጊት እንደምታወግዘው መሆኑን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚስተር ደመቀ መኮንን ለድርጅቱ ዳይሬክተር ነግሯቸዋል። ሐላፊውም ተመሳሳይ አቋም አንጸባርቀዋል ተብሏል። ሱዳን የኢትዮጵያን ሰላም አስከባሪዎች ከአብይ ግዛት እንዲወጡ ከሳምንታት በፊት ለተባበሩ መንግስታት ድርጅትም ጥያቄ አቅርባ ነበር። ሌላው በሳምንታዊ መግለጫቸው ከገለጹት አንዱ መንግስት ከትግራይ ክልል የሀገሪቱን ክልል ሰራዊቱን ማስወጣቱንና የተናጠለ ተኩስ አቁም ውሳኔ መወሰኑ የውጭ ኃይሎች ጣልቃ ለመግባት የሚያደርጉትን ጫና እንደሚያቆሙበት እድል እንደፈጠረ የውጭ ጉዳይ ሚኒስተር ቃል አቀባይ አምባሳደር ዲና ሙፍቲ በሰጡት መግለጫ ገልጸዋል። የውጭ ጉዳይ ሚኒስተር የሀገሪቱ ሳምንታዊ የውጭ ግንኙነት የስራ ክንዋኔዎች ባብራሩበት መግለጫ መንግስት ከሰሞኑ የወሰደው የተናጠለ ተኩስ አቁም ውሳኔ ጫና ሲያደርስ በነበረው የዓለም አቀፍ ማህበረሰብ ዘንድ በበጎ እየታየ እንደሆነ ነው የተገለጸው። መንግስት የጥፋት ኃይሉ ህወሓት ለሀገር ስጋት በማይሆንበት ደረጃ በመሆኑ ጦሩን ከትግራይ ክልል ያስወጣበት ውሳኔ መልካም ውጤቶች እያስገኙ ነው ያሉት አምባሳደር ዲና ውሳኔውን የተለያዩ ሀገራትና ተቋማት አድንቀውታል ብለዋል። ከህዳሴ ግድብ ጋር በተያያዘም ሱዳንና ግብጽ የተባበሩ መንግስታት የጸጥታው ጥበቃ ምክር ቤት በድርድሩ ላይ ጣልቃ እንዲገባ ያቀረቡት ደብዳቤ ውድቅ እንደተደረገም ተነስተዋል። የጸጥታው ምክር ቤት በሰጠው ምላሽም የአባይ ጉዳይ የአፍሪካ ጉዳይ በመሆኑ ባለ ጉዳዮቹ ሀገራት መፍትሄ እንዲያገኙና ግድቡም የልማት ጉዳይ በመሆኑ የሚያሰጋ ነገር እንደሌለው ምላሽ ሰጥቷል ነው የተባለው። በተለያዩ የዓለም ክፍል ከሚኖሩ ኢትዮጵያውያንም 20,000 የሚጠጉ የገንዘብና የቦንድ ግዢ ድጋፍ መገኘቱን አምባሳደር ዲና ሙፍቲም ገልጸዋል። በፐብሊክና ዜጋ ተኮር ስራም በውጭ የሚኖሩ ትውልደ ኢትዮጵያውያንና ለህዳሴ ግድብ እያሳዩት ያለው ተነሳሽነት መጨመሩ በመግለጫው ተነስቷል። በሳምንቱ ጥቂት ቀናት ብቻም ከአረብ ሀገራት 9,974 ዜጎች ወደ ሀገር ቤት እንደገቡ በመግለጫው ተወስቷል። ወደ ቀጣዩ ዜናችን አልፈናል። የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ዙር የውሃ ሙሌት በተያዘለት ጊዜ እንዲከናወን ከምን ጊዜውም በላይ ግድቡ የኛ ነው የሚለው ስሜት ተጠናክሮ እንዲቀጥል ተጠየቀ። ሸሪፍ ኢማም ዝርዝር አለው። የታላቁ ህዳሴ ግድብ ሁለተኛ ዙር ውሃ ሙሌት በቅርቡ እንደሚካሄድ ይጠበቃል። ሙሌቱ ለኢትዮጵያውያን የጀመሩትን ያቀዱትን ማሳኪያ ነው። በተለይም ግድቡ የእኛ ነው እያለ በጉጉት ለሚጠብቀው ህዝብ። የተፋሰሱ የታችኛው ሀገራት ሱዳንና ግብጽ ግን በጋራ እንደግ በጋራ እንልማ የሚለውን ወደ ጎን በማድረግ በተቃራኒው ቆመዋል። በዚህ ሁኔታ ነው እንግዲህ የግድቡ ሙሌት የሚካሄደው። ጉዳዩን እንዴት አገኘኸው ስንል ጋዜጠኛ ስለአባት ማናየን ጠየቅ ነው። ተከታዩ ምላሽ በስልክ ሰጠን። የታላቁ ኢትዮጵያ ህዳሴ ግድብ የውሃ ሙሌት ሁለተኛው ዙር ሙላት ያው እንቅስቃሴ እየተደረገ ነው። እንደሚሞላም በተለዩ የሀገሪቱ ከፍተኛ ባለስልጣናት ተነግሯል። የሚታዩና የሚመለከቱ ዝግጅቶችም ለዚህ እንደ ማሳያ ሆነው የሚቀርቡ ናቸው። ከዚህ አኳያ ከዚህ በፊት እንደምታስታውሰው የመጀመሪያው ዙር የውሃ ሙሌት ላይ የነበረው እንቅስቃሴ ግብጽና ሱዳን ያለ ስምምነት መሞላት የለበትም የሚል ጫና ሲፈጥሩ ነበረ። ያ ግን ተላቸው ቀርቷል። ከዚያ በኋላ ግን ዘንድሮ ልዩ የሚያደርገው ምንድን ነው? ሱዳን በከፍተኛ ደረጃ ለውጥ አድርጋ እስካሁን ከአስር ዓመታት በተለየ መንገድ ለግብጽ ወግናለች። አሁን ላይ የሚታየው ጩኸትም ከግብጽ ይልቅ ግብጽ ራሷ በሱዳን ላንቃ የጩኸች ይመስላል። አብዛኛውን በግብጽ ህዝብ እና በሱዳን በርካታ ህዝብ ላይ የህይወት አድን አደጋ የደቀነ ነው በማለት ግን ተቃራኒ ነው። ከዛ ባለፈ በቅርብ ያየነው እና እንደተከታተል ነው የግብጽ ምሁራን ሳሳይ መረጃዎችን እንደ ጆርናል እያደረጉ እያወጡ ነው።
በተለይም ኢትዮጵያ የከተሙን በሶስት አመት ለመሙላት እንቅስቃሴ ያደረገች የሚል ተረካላቸው ኢትዮጵያ ይሄንን በማድረጓ ወደ 30 ቢሊዮን ሜትር ኩብ ውሃ ግብታታለች። ያ ደግሞ 70% የግብጽን የርሻ ሁኔታ ይጎዳል የሚል ሐሳብ አላቸው። እነዚህ ግን ሳይንቲፊክ አይደሉም። ዘንድሮ ይሄ ሁለተኛው ዙር ውሃ ይሞላል። ከዛም ባለፈ ከዚህ በፊት ግብጾችና ሱዳኖች ያደረጉት የነበረው ጉዳይ የግድቡ ፖለቲካ የፖለቲካ ነው፣ የስልጣን ማራዘሚያ ነው የሚል ሐሳብ ነበር። ግን አሁን ይሄ ግድብ የኢትዮጵያ ነው እንደምታውቀው። አዎ፣ በሃይማኖት ባላ ሳይቀር ግድቡ የኛ ነው የሚል በትክክል ህዝቡ የራስ ያድርጎ እንቅስቃሴ ሲያደርግ እንደነበር እናስታውሳለን። አዎ፣ በቅርብ እንኳን የእስልምና እምነት ተከታዮች በስቴዲየም በተለያዩ ቦታዎች ላይ ያደረጉት እንቅስቃሴ ግብጾችን አስደንግጧቸው ነበር። ይሄ ግድቡ የፖለቲካ ኬዝ ሳይሆን የህልውና ጉዳይ ነው፣ ሃይማኖት ዘርጎ ሳይለይም በሚል ስለመጡ ያንን ግን ዓለም አቀፉ ማህበረሰብ ይፈጥርና በሙሌቱ በተጓዳኝ አስገዳጅ ስምምነት እንዲፈረም የሚል ሐሳብ አላቸው። ያን ኢትዮጵያ ትፈርማለች ብሎ አይታስ። ለምን አሁን ያለው ትውልድ የቀጣዩን ትውልድ የመጠቀም ሂደት ይወስናል ብዬ አላስብም። እንዳንድ ግለሰብ ከጠየቀኝ መንግስት እንዲሁም ህዝቡ በአንድ አቋም ላይ ይገኛሉ፣ ግድቡ በተያዘለት ጊዜ እንዲሞላ። እዚህስ ላይ ምን ትላላል ነው መደረግ አለበት እንዳልከው። እንደውም እንዳጋጣሚ ሆኖ ትናንትና ከአምባሳደር ኢብራሂም ድሪስ ጋር ያደረኩት ቆይታ ነበር። እሳቸው እንደምታውቀው ለአርባ አመታት በዲፕሎማሲው የከረሙ ሰው ናቸው እና እኔ እንዳንድ የአባይ ጉዳይ ተከታታይ ግን ምን መደረግ አለበት ካልከኝ፣ ከዚህ በፊት የነበሩ አባይ የኔ ነው አባይ የኛ ነው ግድቡ ነው የሚለው ሞቶ ተጠናክሮ መቀጠል አለበት። ከዛ ባለፈ ደግሞ መገናኛ ብዙሃን ለምሳሌ እናንተ ሌሎች ሚዲያዎችም የተጀመሩ አሉ አይደል? ከአማርኛና ከእንግሊዝኛ ከሀገር ቤት ቋንቋዎች በተጨማሪ የባህር ማዶን ቋንቋ በተለይ የአረብኛ ቋንቋም አረቡ ዓለም ግብጻውን የህዳሴውን ግድብ የአረብ ጉዳይ የደህንነት ጉዳይ እያደረገችው ስለሆነ አረብኛ ቋንቋ ደግሞ ይሄ የደህንነት ጉዳይ ሊሆን አይገባም፣ ኢትዮጵያ ታሪኳ ያ አይደለም የሚል ሐሳብ በማንጸባረቅ በተለይም ደግሞ በቅዱስ ቁርአን ሆነ የነብዩ መሐመድ ቃል አለ አይደለ? ካልነካችሁ አትንኳቸው የሚሉ የመጀመሪያው ሂጅራ እኮ ለኢትዮጵያን የተደረገ ይባላል። ያው ይህ ሃይማኖት ምናምን ባልሆንም ግን ከታሪክና አብዛኞቹ ጓደኞቼም ጋር እነዚህን ስለምረዳ ይሄንን ማጠናከር ያለውን ታሪካዊ ይነት ኢትዮጵያ ያለችበት ሁኔታ ስታየው እዚህ አፍሪካ ቀንድ ላይ ነች። አፍሪካ ቀንድ ደግሞ ሶስቱ አብርሃማዊ ሃይማኖቶች የሚገቡ ከመካከለኛው ምስራቅ ነው፣ ክርስትናም እስልምናም ይሁዲም። ስለዚህ ይህንን ታሪክ ግንኙነት ከሲቱሲ መሆን አለበት ብዬ አስባለሁ። ከኮንፍሊክት ወደ ኮንሲሊየሽን ወደ ታረቅ ገባ ወደ ውይይት መሆን ነው መምጣት ያለበት እንጂ ወደ ግጭትም ማምራት ያለበት አይመስለኝም። ያንን ማሄድም ውሃ ደግሞ አስታራቂ እንጂ አፋጭ የሆነ ሀሳብ የለኝም። የኢትዮጵያ የዲፕሎማሲ ታሪክም ቀየው ከትናንት እስከ ዛሬ ካልነኳት አትነካም። እንደገና ደግሞ ከትናንት ላይ እርምጃ ይልቅ የባለ ብዙ ወገን ዲፕሎማሲ መልትላትራጅም የሚባለውን ተራምድ የቆየ ማሳያ ያው ታሪክ ግዶሴዎች አሉ። የቀድሞ የአፍሪካ አንድነት ድርጅት የተባበሩት መንግስታት ድርጅት ቀደም ብሎ የሊግ ኦፍ ኔሽን 1923 ላይ የተባበሩት መንግስታት ድርጅት የሰብአዊ መብት ድንጋጌ ዩኤንኤችአር 1948 የኔፓድ የኢጋድ ሌሎችም ክፍለ አህጉራዊና ዓለም አቀፋዊ ድንጋጌዎችን የፈረመች እና ያጸደቀች ሀገር ነች። እንግዲህ መሰራት አለበት ብዬ የማስበው ምንድን ነው ጥንቃቄ የሚያስፈልገው ግብጾች አሁን የኢትዮጵያና የአፍሪካ ቀንድን ከአረብ ፖለቲካ ጋር የማጋጨት ሴራ አላቸው። አየህ፣ ይሄ ቀጠና ደግሞ የተሳሰረ በታሪክ በእምነት እነዚህ በክርክርና በውይይት እንጂ በግብጽ አይነት አካሄድ አለ ትምህርት መንገድ አላቸው። ያ መቀየር አለበት የሚል እምነት አለ። ከምንም በላይ እንግዲህ ባየኛ ነው ግድቡ የኛ ነው የሚለው ሞቷችን መጠናከር እንዳለበት ይሰማኛል። የጄሉ 45 ዜናዎች ቀጥለዋል። አሁን አንድ አጥር ያለ መረጃ እንንገራችሁ። በሚሊኒየም የኮቪድ-19 ማገገሚያ ማዕከል ሕክምና እየተደረገላቸው የሚገኙ ታካሚዎች
21 ብቻ መሆናቸው ተነግሯል። ወደ ሚሊኒየም የኮቪድ-19 ማገገሚያ ማዕከል የሚገቡ ዜጎች ቁጥር እየቀነሰ መምጣቱን ተነግሯል። በአሁኑ ሰዓት በማገገሚያ ማዕከል ውስጥ የሚገኙ ታካሚዎች ቁጥራቸው 21 ብቻ ሲሆን ከነዚህ ውስጥ 17 ያህሉ አጋዥ የመተንፈሻ መሳሪያ ተገጠመላቸው መሆናቸው ተነግሯል። የሚሊኒየም ኮቪድ-19 ማገገሚያ ማዕከል ክሊኒካል ዳይሬክተር የሆኑት ዶክተር አቤል እንደተናገሩት ወደ ማዕከሉ የሚመጡ ታካሚዎች ቁጥር እየቀነሰ ይገኛል ብለዋል። አሁን ላይ በማዕከሉ ከሚገኙ ታካሚዎች ውስጥ አራቱ ታካሚዎች ሙሉ በሙሉ አገግመው ወደ ቤተሰቦቻቸው ሊቀላቀሉ እንደሆነም ገልጸዋል። በሀገሪቱ እስካሁን ድረስ ከ276000 በላይ ሰዎች በቫይረሱ ሲያዙ ከነዚህ ውስጥ ከ260000 በላይ የሚሆኑት ደግሞ ማገገማቸው ነው የተገለጸው። 4320 ዜጎች ደግሞ በቫይረሱ አማካኝነት ህይወታቸው ማለፉም ተነግሯል። ክብራን ተመልካቾቻችን የጄሎ 45 ዜናዎች ቀጥለዋል። የተከታተላችሁን ስለሆነ ከልብና አመሰግናለን። ቀደም ሲል የሀገር ውስጥ መረጃዎቻችንን ነበር የተከታተልነው። በማስከተል ደግሞ የውጭ ዜናዎችን እናቀርብላችኋለን። በድጋሚ ቆይታችሁ ከኛ ጋር ይሁን።